ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻናላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰማል አዳዲስ ስፖርት የመረጃዎችን በዛሬው ፕሮግራማችን ላይ ያካተናል እናንተም ሀሳብ አስተየታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ እያደረስኩ ቆየው እኔ ፍዋድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው በዛሬ ፕሮግራማችን በርከት ያሉ መረጃዎችን አካተናል ከሀገር ውስጥም ከውጭም ከሀገር ውስጥ እንግዲህ ኢትዮጵያ የ17 ዓመት በታች የሴቶች ብሔራዊ ቡድናችን ለቀጣዩ ጨዋታ ዝግጅት እንደሚጀምር ተገልጿል ስለ እሱ ይሆናል ዛሬ እንግዲህ በአውሮፓ እንዲሁም ደግሞ በአፍሪካ ለአለም ዋንጫ ማጣሪያ ጨዋታዎች ይደረጋሉ ማን ከማን ጋር ይገናኛሉ የሚለውን የምንገልጽላችሁ ነው የሚሆነው ከዚህ በተጨማሪም ደግሞ አጫጭር ስፖርት የመረጃዎችን ማካተናል አብራችሁ እንድትቆዩ በአክብሮት እንጋብዛለን ዛሬ እንግዲህ በርከት ያሉ ጨዋታዎች ይደረጋሉ በአፍሪካ እንግዲህ የዓለም ዋንጫ ማጣሪያ ጨዋታዎች ዛሬ ቀጥለው ይደረጋሉ ከነዚህ መካከልም ሴኔጋል ና የሚያደርጉት ጨዋታ ይጠበቃል ከዚህ በተጨማሪም ካሜሩንና ና አልጄሪያም የሚያደርጉት ጨዋታ በበርካቶች በጉጉት ነው የሚጠበቀው ከአውሮፓ ደግሞ ዛሬ ፖርቱጋል በሜዳ ፖርቶ ዶ ድራጋ ስቴዲየም ሰሜን መቅዶንያን ታስተናግዳለች የነዚህን ጨዋታዎች ውጤት ግምታችሁን ኮሜንት ቦክስ ላይ እያሰፈራችሁንን ከኛ ጋር አብራችሁ እንድትቆዩ በአክብሮ ተጋብዛለሁ ቪዲዮችንንን ላይክ ማድረጋችሁ እንዳትረሱ ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ስንጀምር የኢትዮጵያ ከ17 ዓመት በታች የሴቶች ብሔራዊ ቡድን ለተጫዋቾቹ ጥሪ ማቅረቡ ተሰምተዋል ከደቡብ አፍሪካ ጋር የደርሶ መልስ ጨዋታ የሚጠብቀው የአሰልጣኝ እንዳልካቸው ጫካ ስብስብ እንግዲህ ስብስቡን ይፋ አድርጓል በህንድ በሚደረገው የአለም ዋንጫ ላይ ለመሳተፍ የኢትዮጵያ ከ17 ወጣቶች የሴቶች ብሔራዊ ቡድን በማጣሪያ ጨዋታዎች ላይ ይገኛል ቡርኖ እንግዲህ በመጀመሪያው ጨዋታ ዩጋንዳን በድምር የደርሶ መልስ ውጤት ጥሎ ማለፍ የቻለ ሲሆን በቀጣይ ደግሞ ከደቡብ አፍሪካ ጋር የሚገናኝ ይሆናል ለዚህ ጨዋታ ከዛሬ ጀምሮ ዝግጅቱን የሚጀምረው ብሔራዊ ቡድኑ ስብስቡን ይፋ ያደርጓል የኢትዮጵያ እግር ኳስ ፌዴሬሽን እንዳሳወቀው ከሆነ እንግዲህ አሰልጣኝ እንዳልካቸው ጫካ የደቡብ አፍሪካውን ጨዋታ ታሳቢ በማድረግ ለ27 ተጫዋቾች ጥሪ ያደርገዋል አሰልጣኙ ዩጋንዳን ጥሎ ያለፈበትን ቡድናቸውን ከያዘ ስብስብ ላይ ተጨማሪ ተጫዋቾችን መምረጣቸውን ፌዴሬሽኑ ጨምሮ አሳውቀዋል። አዲስ የተመረጡት ተጫዋቾችም በዚህ አመት ከተጀመረው የፌዴሬሽኑ ፓይለት ፕሮጀክት ውስጥ ከዲላ ና ድሬድዋ ፕሮጀክቶች የተወሰዱ መሆናቸው ነው ይፋ እየተደረገ የሚገኘው ወደ ውጭ ሀገር ስፖርት መረጃዎቻችን ስናልፍ የኳታሩ የዓለም ዋንጫ ለማለፍ እንግዲህ ጥቂት ቦታዎች ይገኛሉ እነዚህን ተከትሎ እንግዲህ በርካታ የማጣሪያ ጨዋታዎች እየተደረጉ ይገኛሉ የአፍሪካ ዞን የዓለም ዋንጫ የማጣሪያ ጨዋታዎች ዛሬ ምሽት በሚደረጉ ጨዋታዎች እንግዲህ አምስቱ አላፊ ቡድኖች ይፋ ይደረጋሉ ዛሬ እንግዲህ አምስት ጨዋታዎች ነው የሚደረጉት ሁለት ጨዋታዎች ምሽት ሁለት ሰዓት ላይ ነው የሚደረጉት ሴኔጋልና ግብጽ ጨዋታቸውን ያደርጋሉ ሴኔጋልና ግብጽ እንግዲህ በመጀመሪያው በካይሮ ጨዋታቸው ግብጽ ሴኔጋልን አንድ ለዜሮ በሆነ ውጤት ማሸነፏ የሚታወስ ነው ዛሬ ምሽት የመልስ ጨዋታቸውን በሴኔጋል የሚያደርጉ ይሆናል ጨዋታው ምሽት ሁለት ሰዓት ላይ ነው የሚደረገው ናይጄሪያና ጋና በተመሳሳይ ምሽት ሁለት ሰዓት ላይ ጨዋታቸውን የሚያደርጉ ሲሆን አል አልጄሪያ ከካሜሮን ሞሮኮ ከኮንጎ ዲሞክራቲክ ሪፐብሊክ ቱኒዚያ ደግሞ ከማሊ ምሽት አራሳት ከ30 ላይ የአፍሪካ ዞንን በአለም ዋንጫ ለመወከል እንግዲህ የሚደረጉ የመጨረሻ ጨዋታዎች ናቸው የዛሬዎቹ እንግዲህ አላፊዎች አፍሪካን የሚወክሉት ቡርኖች ዛሬ ፋ የሚደረጉ ይሆናል ከዚህ በተጨማሪም በአውሮፓም እንግዲህ ቀሪ ቡርኖች እንግዲህ ማለፋቸውን ያላረጋገጡ ቡርኖች አሉ እነሱም እንግዲህ ዛሬ ምሽት ነው ጨዋታቸውን የሚያደርጉት ፖርቱጋል ምሽት ሶስት ሰዓት ከአርባአምስት ላይ በሜድዋስ ፖርቶ ዶ ድራጋው ስቴዲየም ሰሜን መቅዶኒያን ታስተናግዳለች ሰሜን መቅዶኒያዎች እንግዲህ ባሳለፍ ነው ዙር ጣሊያንን ጥለው እንግዲህ ማለፋቸው የሚታወስ ነው አስደናቂ ግስጋሴ ላይ ይገኛሉ በአንጻሩ ፖርቱጋል ቱርክን ሶስት አንድ በሆነ ውጤት አሸንፋ ነው ለዛሬው ጨዋታ የደረሱት በዶ ድራጋው ስቴዲየም ምሽት ሶስት ሰዓት ከአርባአምስት ላይ ሁለቱ ቡድኖች ጨዋታቸውን ያደርጋሉ ሌላው ምሽት የሚደረገው ጨዋታ የፖላንድ ና የስዊድን ጨዋታ ነው በዋርሶ የሚደረግ ጨዋታ ነው ፖላንድ ስዊድንም ጨዋታቸውን የሚያደርግ ይሆናል ሌላኛው ይደረግ የነበረው የዌልስ ጨዋታ እንግዲህ ዛሬ የሚደረግ አይሆንም ምክንያቱም ስኮትላንድ ና ዩክሬን ጨዋታቸው ስለተራዘመ ነው ዌልስ ግን የስኮትላንድ ና የዩክሬንን አሸናፊ ወደ አለም ዋንጫው ለማለፍ የመጨረሻ ጨዋታዋን የምታደርግ ነው የሚሆነው ዛሬ እንግዲህ ከነዚህ ጨዋታዎች በተጨማሪ የወዳጅነት ጨዋታዎችን በርከታ ያሉ ጨዋታዎች ይደረጋሉ ትልልቅ ቡድኖች እንግዲህ የሚጫወቱበትን ጨዋታ ለመግለጽ ያክል ፈረንሳይ ደቡብ አፍሪካ ጨዋታቸውን ያደርጋሉ ምሽት አራት ሰዓት ከሩብ ላይ ከዚህ በተጨማሪ ዌልስ ቼክ ሪፐብሊክ ጨዋታቸውን ታደርጋለች ኦውስትሪያ ከስኮትላንድ ቱርክ ከጣሊያነ ቤልጅየም ከቡርኪና ፋሶ ሪፐብሊክ ኦፍ አየርላንድ ከሉቴኒያ እንግሊዝ ከኮት ዲቮርም ዛሬ የሚደረጉ ጨዋታዎች ናቸው ኔዘርላንድ ከጀርመንም ዛሬ ምሽት ጨዋታቸውን ያደርጋሉ ስፔንም ከአይስላንድ ጋር ዛሬ ምሽት ጨዋታቸውን የሚያደርጉ ነው የሚሆነው ወደ አጫጭር ስፖርት መረጃዎቻችን በቀጥታ ስናልፍ አርሰናልን የተመለከቱ ዜናዎችን በማስቀደም እንጀምራለን ቶማስ ፓርቴ በአምስቱ ምርጥ የአውሮፓ ሊጎች ካሉ ተጫዋቾች በድሪብል ስኬት ሶስተኛ ደረጃ ላይ እንደተቀመጠ ተገልጿል ከ40 በላይ ድሪብሎችን ያደረገ ተጫዋች ሲሆነ በዚህም እንግዲህ በፓሪስ ሳን ማርኮ ቬራቲ ና በባርሴሎናው ፍራንኪ ዲዮንግ ብቻ ነው የሚበለጠው በዚህ ሲዝን በፕሪሚየር ሊጉ ከመጀመሪያዎቹ ሶስት ጨዋታዎች በኋላ ክለቦች እንግዲህ በየጨዋታው በአማካይ በሚያገኙት ነጥብ ደረጃቸው እንግዲህ ተደርድረዋል በዚህም መሰረት ማንቸስተር ሲቲ በአንደኛ ደረጃ ላይ ተቀምጧል በአማካይ ከመጀመሪያዎቹ ሶስት ጨዋታዎች ውጪ ሁለት ነጥ አራት ስድስት ሬቲንጎችን ማግኘት ነጥቦችን መሰብሰብ ችሏል ሊቨርፑል በአንጻሩ ስምንት ማግኘት ችሏል አርሰናል ስድስት ቸልሲ ስምንት እንዲሁም ማንቸስተር ዩናይትድ አምስት ና ስድስት ሁለት ማግኘት ችለዋል አርሰናል እንግዲህ የመጀመሪያዎቹ ሶስት ጨዋታዎቹን በሙሉ መሸነፉ የሚታወስ ነው አርሰናል ለቡካዮ ሳካ የሚቀርቡለትን የውድ ማራዘሚያ ፕሮፖዛል እያዘጋጁ እንደሆነ ተሰምተዋል በአዲሱ ውል ዙሪያ እንግዲህ በሲዝኑ መጠናቀቂያ ላይ ድርድር የሚያደርጉ ሲሆን ቡካዮ ሳካም በአርሰናል ህይወት ደስተኛ መሆኑን ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው የስፔን ሀያል ክለብ ሪያል ማድሪድ ስኮትላንዳዊውን የ24 ዓመት የአርሰናል የግራ መስመር ተመላላሽ ኬራን ቴርኔን ለማስፈረም 50 ሚሊዮን የ የዝውውር ገንዘብ ለማቅረብ እንደተዘጋጁ ሰንደይ ፖስት መዘገቡ ተገልጿል አርሰናል የኮንትራቱ ነጻ የሚሆነውን አርጀንቲና የኮኮ ፓብሎ ለማስፈረም ከተጫዋቾቹ ተወካዮች ጋር እንግዲህ እየተወያየ እንደሆነ የቱቶ መርካቶ ጋዜጠኛ ጂያን ሉካ ኢያኮ ቢሊሲ ተናግሯል ማንቸስተር ዜናዎቻችን የተመለከቱ ዜናዎቻችንን ስናቀርብላችሁ ፖል ፖግባ ማንቸስተር ዩናይትድን ለአምስት ዓመታት ዋንጫ ማንሳት ባለመቻሉ ማዘኑ ተገልጿል ነገር ግን በኦልትራፎርድ ሊቆይ እንደሚችል ፍንጭ መስጠቱም ነው እየተነገረ የሚገኘው የማንቸስተር ዩናይትድ ቀጣይ አሰልጣኝ ላይ የሚደረገው ውሳኔ ለዶኒ ቫንደቤክ በ ከረምቱ መቆየትና ለመቆየት ውሳኔ እንግዲህ ወሳኝ ጉዳይ መሆኑ እየተገለጸ ይገኛል ኤሪክ ቴንሃግ በውሳኔ ውስጥ ቁልፍ ነጥብ ሊሆን እንደሚችል ነው እየተገለጸ የሚገኘው የቀድሞ የአያክስ ተጫዋች ዶኒ ቫንደቤክ ከአሁኑ የአያክስ አሰልጣኝ ኤሪክ ቴንሃግ ጋር እንግዲህ በጋራ በማንቸስተር ዩናይትድ መስራት እንደሚፈልግ ነው ብሪ ሮማ ነው የገለጸው ኤሪክ ቴንሃግ እነዛን የድል ቀናት ወደ ኦልትራፎርድ ለመመለስ ያለውን ራእይ ካወጣ ና ቦርድ ካሳወቀ በኋላ ዩናይትድ ለቴንሃግ ምንም አይነት ንግግሮች ባለመጀመራቸው ግርምትን እንደ እንደፈጠረበት ነው የቅርብ ሰዎቹ እየተናገሩ የሚገኙት ክሪስቲያኖ ሮናልዶ ያለ ቻምፒየንስ ሊግ እግር ኳስ በማንቸስተር ዩናይትድ ይቆያል ማለት ዘበትና የማይታሰብ ነገር ነው ተብሎ ቢታመንም ነገር ግን ምንጮች ከፖርቱጋል እንደዘገቡት ከሆነ ወደ ኳታሩ የአለም ዋንጫ የምታልፍ ከሆነ ፖርቱጋል ሮናልዶ ለአለም ዋንጫው ሀሳቡን ሰብስቦ ለመዘጋጀት በማንቸስተር ዩናይትድ ቤት ተረጋግቶ ሊቆይ እንደሚችል ነው የፖርቱጋል ምንጮች እየገለጹ የሚገኙት ሉዊ ቫንሃል የኤሪክ የማንቸስተር ዩናይትድ ስራ አስኪያጅ ሚናን እንግዲህ ለመረከብ እንደሚሰማው ሀሳቡን ተጠይቆ ነበር ቴንሃግ ጥሩ አሰልጣኝ እንደሆነ አስባለሁ ብሏል ሉዊ ቫንሃል ነገር ግን ማንቸስተር ዩናይትድ የንግድ ክለብ ነው ስለዚህም ከለአሰልጣኝ ከባድ ምርጫ ነው ወደ እግር ኳስ ክለብ ይሄድ ይሻለዋል እኔ እንዲሄድ አልመክረውም የንግድ ክለብ ሳይሆን የእግር ኳስ ክለብን መምረጥ አለበት ሲል ነው ሉዊ ቫንሃል ሀሳባቸውን የሰጡት ማንቸስተር ዩናይትዶች ከማርከስ ራሽፎርድ ና ሉክ ሻው ጋር የኮንትራት እድሳት ንግግሮችን በቅርቡ ለመጀመር አቅደዋል ሲል ኢኤስፒኤን ዘግበዋል ሁለቱ እንግሊዛውያን እንግዲህ ለረጅም ጊዜ እንዲቆዩ ከሚፈልጓቸው ዋና ዋና ተጫዋቾች መካከል እንደሆኑ ነው እየተገለጸ የሚገኘው ዩናይትዶች ቀጣዩ አሰልጣኝ ባያጠናቅቁም በኮንትራት ድርድር ወደፊት ይገፋሉ ተብሎ ይጠበቃል ራሽፎርድ በኦልትራፎርድ ወደፊት ህይወቱን እያሰላሰለ ነው እናም ማራዘሚያ ለመፈረም አይቸኩልም እየተባለ ይገኛል ሁለቱ እንግሊዛውያን እስከ 2023 ድረስ ኮንትራት ቢኖራቸውም ክለቡ ወደ 2024 የማራዘም አማራጭ አለው ማንቸስተር ዩናይትድ ለጀሲ ሊንጋርድ ኤዲንሰን ካቫኒ ና ጁዋን ማታ የኮንትራት ማራዘሚያ ንግግር የመክፈት ፍላጎት የላቸውም ተብሏል ውሳኔያቸው እስካሁን አልተለወጠም ብሩኖ ፈርናንዴዝ አዲስ ውል በሚቀጥሉት ቀናት ይጠናቀቃል ከሉክ ሸውጋ ግን ውይይት በቅርቡ ይካሄዳል ተብሏል የቀድሞ የሊቨርፑል ተጫዋች የሆነው ስታን ኮሊመር በእንግሊዝ ፕሪምየር ሊግ ከዋንጫ ፍክክሩ ባሻገር ትኩረት ስለሚሰበው የቶፕ ፎሩ ትንቅንቅ ሀሳቡን ሰጥቷል እኔ አንድ የማውቀው ነገር ቢሆን አርሰናል በዚህ ሲዝን ቶፕ 4 ውስጥ ሆኖ እንደማያጠናቀቅ ነው ለምን ካላችሁኝ ይሄ ኮ አርሰናል ነው በቃ መዳከሙ አይቀርም ደግሞም ለቶፕ 4 ብዙ ጠንካራ ተፎካካሪዎች አሉ ለምሳሌ ያል ማንቸስተር ዩናይትድ እና ቶተናም ካርሰናል ይልቅ ቶፕ 4 ሆነው የማጠናቀቅ አቅሙ አላቸው ብዬ አስባለ ሲል ሀሳቡን ሰጥቷል አመኑኝ አርሰናል ቶፕ 4 ውስጥ ሆኖ ከጨረሰ አርቴታ ተጫዋች ሳለ ይለብስ የነበረውን ማሊያ ለብሽ አሳያቸዋለሁ ሲል አነጋጋሪ መልእክቱን መስጠቱን እየተገለጸም ገኘው ሩኒ ሀሳቡን ሰጥቷዋል እኔ ወደ አሰልጣኝነት ስራ የገባሁት ዋነኛ ምክንያቴ ማንቸስተር ዩናይትድ ነው እኔ ከኤቨርተን ጥያቄ ደርሶ ነበር ነገር ግን እኔ የማንቸስተር ዩናይትድ አሰልጣኝ መሆን ዋነኛው ፍላጎቴ ነው አሁን ላይ ዝግጁ እንዳልሆን ካውቃለሁ ነገር ግን አንድ ቀን ይህ እንደሚሆን ለማረጋገጥ የማላደርገው ነገር የለም ሲል ሀሳቡን ሰጥቷል ዩናይትድ መጪው የዝውውር መስኮት እንግዲህ በትኩረት እንደሚሰሩበት እየተጠበቀ ይገኛል ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት አንድ የፊት መስመር አጥቂ ሁለት የመሀል ተጫዋቾች አንዱ የተከላካይ አማካይ ማለት ነው አንድ የቀይ መስመር አጥቂ ማስፈ ሊያስፈራም የሚፈልጉ ሲሆን ለፊት መስመር አጥቂ ቅድሚያ ይሰጣሉ ተብሏል ማንቸስተር ዩናይትዶች ሀሪ ኬንን የማስፈረም ጠንከር ያለ ያላቸው ሲሆን የትኛውም አሰልጣኝ ቢመጣ እሱን ማስፈረም ይፈልጋል ከአንድ አመት በፊት ኬንን ለማስፈረም በኤድዉርድ ዎርድ ና በሌቪ መካከል ንግግር ተደርጎ የነበረ ሲሆን ሌቪ እንግዲህ ለኤድዉርድ ዎርድ በኬን ዙሪያ ማንኛውንም አይነት ዝውውር ለመፈጸም እስከ መጪው ክረምት መጠበቅ እንዳለበት ነግሮት ነበር ከኬን በተጨማሪ ዩናይትዶች የቤኔፊካውን አጥቂ ዳርዊን ኑኔዝን እንደ ሁለተኛ አማራጭ አድርገው ይዘውታል እየተባለ ይገኛል ዩናይትዶች አሰልጣኝ መፈለጋቸውን ቀጥለዋል። ማንቸስተር ዩናይትድ እስካሁን ድረስ ከሶስት አሰልጣኞች ጋር ተነጋግረዋል ተጫዋቾችም እንደ ደጋፊው ሁሉ ቀጣዩ አሰልጣኝ ማን እንደሆነ ለማወቅ ይፈልጋሉ ኤሪክ ቴንሃግ ከዩናይትድ ጋር ንግግር ካደረገ በኋላ የዩናይትድን ውሳኔ እየጠበቀ ሲሆን ኔዘርላንዳዊ አሰልጣኝ ከዶርትሙንድ ና አንድ ካልታወቀ እንግሊዝ ክለብ ጋር ጠንከር ያለ ጥያቄ ቀርቦለታልም ተብሏል ካሬን ቤንዜማ ወደ ልምምድ ተመልሷል የሪያል ማድሪዱ ፈረንሳይ የፊት መስመር ተጫዋች ካሬን ቤንዜማ ካጋጠመው ጉዳት ለማገገም እንግዲህ ጥረት ማድረጉን መቀጠሉ ተገልጿል ካሬን ቤንዜማና ፌርላን ሜንዲ ቀለል ያሉ ልምምዶችን ትላንትና መስራታቸው መጀመራቸው የተገለጸ ሲሆን ቪነሰስ ጁኒየርም በሪያል ማድሪድ የቡድን ልምምር ላይ ተሳትፎን ማድረጉ ነው እየተገለጸ የሚገኘው። የሊቨርፑሉ ፋቢኒሆ ሀሳቡን ሰጥቷል ሊቨርፑል ልዩ ቦታ ነው እግር ኳስ ለመጫወት ከዚህ ሌላ የተሻለ ቦታ የለም ጭንቅላቴ ሙሉ በሙሉ እዚህ በሊቨርፑል ያተኩራል በስራ የምፈልገው በእያንዳንዱ ውድድር መጫወትና በተሻለ መጠን ማሸነፍ ነው ለዚህም ሁሉንም ነገር ለማድረግ ጥሩም ቦታ በእርግጠኝነት ሊቨርፑል ነው ሲል ሀሳቡን ሰጥቷል አንድሪው ሮበርትሰን ከኮቪድ-19 አገግሞ ትላንትና ከስኮትላንድ ብሔር ቡድን ጋር ልምምድ እንደሠራ ተገልጿዋል ዛሬ ምሽት ስኮትላንድ ከአውስትሪያ ጋር ከምታደርገው የወዳጅነት ጨዋታ ላይ ይሰለፋል ተብሎ እንደሚጠበቅ ነው ስካይ ስፖርትስ የዘገበው የአልጄሪያ ብሔራዊ ቡድን ከካሜሩን ጋር የአለም ዋንጫ ማጣሪያ መልስ ጨዋታውን በዛሬው ለተ እንደሚያከናውኑ ይታወቃል ለዚህ ጨዋታ አስቀድመው እንግዲህ ስቴዲየም መግቢያ ትኬት ለመግዛት በርካታ ቁጥር ያላቸው የአልጄሪያ ደጋፊዎች በስታድ ሙስተፋ ቻከር ስቴዲየም እንግዲህ ተግታይተዋል አልጄሪያውያን ለብሔራዊ ቡርናቸው በስቴዲየም ውስጥ እንግዲህ በመገኘት ድጋፋቸውን ለመስጠት ከፍተኛ ዝግጅት እያደረጉ ሲሆን በተጠባቂው ጨዋታ የስቴዲየም መግቢያ ትኬት ከ ዶላር ጀምሮ መሆኑ ተገልጿል የሁለቱ ብሔራዊ ቡድኖች ጨዋታ በዛሬው ዕለት ምሽት 4:30 ላይ የሚደረግ ይሆናል የጣሊያን ብሔራዊ ቡድን የመልበሻ ክፍል እንግዲህ ከሰሜን መቅዶኒያው ሽንፈት በኋላ ከአለም ዋንጫ ውጪ ከሆኑበት በኋላ እንግዲህ የአዙሪዎች የመልበሻ ክፍል ትችትን እያስነሳ ይገኛል ከጨዋታው በኋላ የጣሊያን ብሔራዊ ቡድን የመልበሻ ክፍል ተመሰቃቅሎና ቆሻሻዎች በየቦታው ተጥለው ተስተውለዋል አንሱ ፋቲ ወደ ሜዳ ሊመለስ መሆኑ ተሰምቷል የባርሴሎናው ታዳጊ መስመር ተጫዋች አንሱ ፋቲ ካጋጠመ ጉዳት በማገገም ትላንትና ወደ ልምምድ ከመመለሱ በፊት እንግዲህ የህክምና ምርመራውን እንዳደረገ ተገልጿል አንሱ የህክምና ምርመራውን በስኬታ አጠናቆ በካታላኑ ክለብ ልምምር ላይ ተሳታፊ እንደሆነ ነው የተገለጸ የሚገኘው የማንቸስተር ሲቲው ባለቤት ተቃውሞን አስተናግደዋል የእንግሊዙ ክለብ ማንቸስተር ሲቲን በባለቤትነት የያዘው ሲቲ ፉትቦል ግሩፕ በሆላንድ ኤንኤስሲ የብሬዳ የተሰኘ ክለብ እንግዲህ ለመግዛት ማቅረቡን ተከትሎ በክለቡ ደጋፊዎች ተቃውሞን አስተናግደዋል የሆላንዱ ክለብ ደጋፊዎች እንግዲህ ሲቲ ፉትቦል ግሩፕ ክለባችንን መግዛት የለበትም በሚል በአውሮፓ በሚገኙ የተቋሙ ባለቤትነት ስር በሚገኙ ሶስት ክለቦች ስቴዲየሞች በመጓጓዝ ተቆማቸውን ማሰማታቸውን የተገለጸው የጣሊያን ብሔራዊ ቡድን አሰልጣኝ ሮቤርቶ ማንሲኒ ከአዞሪዎቹ ጋር እንግዲህ እስከ 2026 ድረስ የሚያቆይ ኮንትራት ቢኖራቸውም ጣሊያናዊው ታክቲሽያን ስለ ቆይታቸው ሲጠየቁ ሀሳባቸውን ሰጥተዋል ሮቤርቶ ማንሲኒ ሲናገሩ ከጣሊያን እግር ኳስ ፌዴሬሽን ጋር በተመሳ ተመሳሳይ ሀሳብ ላይ መገኘታችን አስደስቶኛል በቀጣዮቹ ጥቂት ቀናት እንነጋገራለን ከጣሊያ ነገር ኳስ ፌዴሬሽን ባለስልጣናት ጋር በቀጣይ ማድረግ ስላለባቸውና ና ማሻሻል ስለሚያስፈልጋቸው ነገሮች ለመነጋገር ቀጠሮ ይዘናል ሲል ተደምጠዋል ፖርቱጋላዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ ዛሬ ከሰሜን ሜቅዶኒያ ጋር ከሚያደርጉት የአለም ዋንጫ የማጣሪያ ጨዋታ ዝግጁ መሆናቸውን ገልጿል ክሪስቲያኖ ሮናልዶ ሲነገር ከሰሜኑ መቅደኒያው ጋር የምናደርገው ጨዋታ የህይወታችን ወሳኙ ጨዋታ ነው ብለዋል በተደጋጋሚ በኳተር አዘጋጅነት በሚካሄደው የ2022 የዓለም ዋንጫ ከፖርቱጋል ጋር የሚደረገው የመጨረሻ ውድድር እንደሆነ ይጠይቁኛል ነገር ግን መጫወት የምፈልግ ከሆነ ጫወታለው እኔ መሪ ነኝ ሲል ተደምጧል ጋቢ አግቦላሆር ዴክላን ራይስ ወደ ስፔን ለመሄድ ይመርጣል ሲል ሀሳቡን ሰጥቷል ማንቸስተር ሲቲን ተመልከቱ ሮድሪጎ ናግኝተዋል ፈርናንዲኖ መልቀቁ አይቀርም ነገር ግን ሁሉንም ጨዋታ ሮድሪ ነው የሚጫወተው ራይስ ከሲቲ ያጫወት ጋር ሊስማማ ይችላል ነገር ግን ለቡርኖ አማራጭ አይሆንም ቸልሲዎች አሁን ላይ እንግዲህ ምንም አይነት ተጫዋት መግዛት ሀሳብ አይኖራቸውም ሊቨርፑልን ስንመለከት ፋቢን ሆና ሄንደርሰን አላቸው በብቸኝነት በፕሪምየር ሊጉ ላይ ማንቸስተር ዩናይትድ ነው የሚፈልገው ነገር ግን ራይስ ወደ ዩናይትድ መሄድ ይፈልጋል የሚለው ጥያቄ ራይስ አሁን ላይ እንግዲህ በቻምፒየንስ ሊግ መጫወትና ዋንጫዎችን ማንሳት ይፈልጋል ዩናይትዶች በቀጣይ አመታት ዋንጫዎችን ማሸነፍ የሚችሉ አይመስለኝም ሲልዛም ራይስ እነሱን ላይመርጥ ይችላል ብሏል ራይስ እንግዲህ አሁን ላይ ሌሎች በአውሮፓ ውስጥ ወዳሉ ክለቦች መመልከት ይጀምራል እንደ ሪያል ማድሪድ ባለ ቡድን ውስጥም ለመጫወት አቅሙም ፍላጎቱም አለው ማድሪዶች እንግዲህ ቶኒ ና ሉካ ሞድሪች በቀጣይ ለመተካት ስለሚፈልጉ ራይስን ይመርጣሉ ሪያል ማድሪዶች ለራይስ የሚሆን ገንዘብ ካላቸው ተጫዋቹ ከዩናይትድ ይልቅ ማድሪድን ይመርጣል ሲል ሀሳቡን ሰጥቷል ፍሬንት አሌክዛንደር አርኖልድ የእኔ ተወዳጅ ቡድን ባርሴሎና ነው ሲል ሀሳቡን ሰጥተዋል የምወደው ሌላ ቡድን ባርሴሎና ነው እንደ ሊቨርፑል ተመሳሳይ እሴቶችና እምነት ያላቸው ያህል ይሰማኛል ተጫዋቾችን ከአካዳሚ ማውጣት ይወዳሉ እኔ ያደግኩት ሜሲንና ያንን የባርሴሎና ቡድን ኢኒያስታን ዣቪ ሄንሪ ኢቶንን የመሳሰሉ ተጫዋቾች እያየሁን ያደግኩት ሴልቲክ ነበር ያደግኩት እኛ ያሉብንን የዋንጫ ውድድሮች በትክክል ማሸነፍ ከቻለን በዚህ ውድድር አመት ሁሉንም ዋንጫዎችን ማሸነፍ እንችላለን ብለዋል በሊዮን በውሰት የሚጫወተው የቸልሲው የ 2 ዓመቱ ጣሊያና የግራ መስመር ተከላካይ ኤመርሰን ፓልሜሪ ከዩቬንቱስ የክረምቱ ኢላማዎች አንድ መሆኑን ቱቶ ስፖርት ዘግበዋል ኤርሊንግ ብሮታላን ስለ ጁዶ ቤሊንግሃም ሀሳቡን ሰጥተዋል እሱ ግን 18 ዓመቱ ነው ከኔ በሶስት ዓመት ያንሳል ነገር ግን ምን ማለት እንዳለብኝ አላውቅም እሱ ውድ ነው እሱ የማይጣበቁ ስራዎችን ይሰራል በቃ አስገራሚ ተጫዋች ነው ሲል ኤርሊንግ ብሮት ሳላን ለጁዲ ቤሊንግሃም ሀሳቡን ሰጥቷል በእንግሊዝ ፕሪሚየር ሊግ በዘንድሮ ወደድር ዓመት ግብ ጠባቂዎች ሆነው አሲስት ማድረግ የቻሉት ሶስት ተጫዋቾች ናቸው ቤን ፎስተር ከዋትፈርድ አሊሰን ቤከር ከሊቨርፑል ና ጆሴሳ ከቮልቭስ ናቸው ውድ የተጫዋቾች ስብስብ የያዙ ብሔራዊ ቡድኖች ይፋ ተደርገዋል እንግሊዝ በአንደኛ ደረጃ ላይ ተቀምጣለች 994 ሚሊዮን ዩሮ ዋጋ ያላቸው ተጫዋቾችን ሰብስባለች ፈረንሳይ ሁለተኛ 979 ሚሊየን ዩሮ ብራዚል በሶስተኛ ደረጃ ላይ ስትቀመጥ 842 ሚሊን ዩሮ ስፔን አምስተኛ ላይ አራተኛ ላይ ስትቀመጥ 784 ሚሊዮን ዩሮ ፖርቱጋል በ783 ሚን ዩሮ ጀርመን 749 ሚሊዮን ዩሮ ጣሊያን 623 ሚሊዮን ዩሮ ኔዘርላንድ 596 ሚሊን ዩሮ አርጀንቲና 586 ሚሊዮን ዩሮ ዩራጓይ 389 ሚሊዮን ዩሮ በማውጣት እንግዲህ ተከታዮቹን ስፍራ የያዙ ቡርኖች መሆናቸው ተገልጿል የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህ ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ እናመሰግናለን መረጃዎቹን ወደ እናንተ እያደረስኩ የነበርኩ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን ይህን አድርጉ ይህን ጨምሩ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ ዛሬ እንግዲህ በአለም ዋንጫ የማጣሪያ ጨዋታዎች በርከታ ያሉ ጨዋታዎች ይደረጋሉ በአፍሪካን በአውሮ አውሮፓም ጨዋታዎች እንግዲህ ለመጨረሻ ጊዜ ለመግለጽ ያክል ሴኔጋል ከግብጽ ሁለት ሰዓት ላይ ናይጄሪያ ከጋና በተመሳሳይ ሁለት ሰዓት ላይ አልጄሪያ ከካሜሮን ሞሮኮ ከኮንጎ ዲሞክራቲክ ሪፐብሊክ ቱኒዚያ ከማሊ በተመሳሳይ አራት ሰዓት ከሰላሳ ላይ በአፍሪካ የዓለም ዋንጭ ማጣሪያ ጨዋታዎች ይደረጋሉ በኤዥያ ጃፓን ከቪየትናም ኢራን ከሊበነን ዩናይትድ አረቢያ ምረት ከኮሪያ ሲሪያ ከኢራቅ ኦማን ከቻይና ሳውዲ አረቢያ ከአውስትራሊያ ጋር የሚደረጉ ጨዋታዎች ናቸው በአውሮፓ ምድብ ፖላንድ ከስዊድን ሶስት ሰዓት ካር በአምስት እንዲሁም ፖርቱጋል በሜድዋዶ ድራጋው ስቴዲየም ከሰሜን መቅዶኒያ ጋር ጨዋታውን ታደርጋለች በወዳጅነት ጨዋታዎች ደግሞ ፈረንሳይ ከሳውዝ አፍሪካ ዌልስ ከቼክ ሪፐብሊክ ኦስትሪያ ከስኮትላንድ ቱርክ ከጣሊያን ቤልጅየም ከቡርኪና ፋሶ ሪፐብሊክ ኦፍ አይርላንድ ከሉቴንያ እንግሊዝ ከኮት ዲቮር ኔዘርላንድ ከጀርመን ስፔን ከአይስላንድ ጋር ጨዋታቸውን የሚያደርጉ ነው የሚሆነው ስላደመጣችሁኝ ከልብ መሰገንኩኝ ወዳችኋለሁ ፏድ ባህሩ ከናንተ ጋር ቆየኝ መልካም ጊዜ እንዲሆንላችሁ በአክብሮት ተመኘው